በትግራይ ክልል ከሐምሌ 20 ቀን 2015 ዓ.ም ተመረጀምሮ ያንበጣ መንጋ እንደተከሰተ የክልሉ የግብርናና ተፈጥሮ ሀብት ቢሮ ገልጿል። በቢሮው የጽዋት ጤና ክሊኒክና ተባይ መከላከል ቡድን መሪ አቶ ገብረህይወት ኃይለስላሴ ለአሜሪካ ድምጽ እንደገለጹት ያንበጣ መንጋው እስካሁን በሁለት ዞኖች ስር በሚገኙ 8 የክልሉ ወረዳዎች መታየቱን ገልጸዋል። በምስራቃዊ ዞን በወረዳ አስቢ ስራውን በርታ ሰዋሳሰ ሳዳምባ እንደርታ እና ደግሞ የተወሰነው ደግሞ ወደ ሀውዜን ገንታፍሾ ማለት ገብቷል። በያፋር ከባቢዎች ኩነበና በራለ በሚባሉ አድርጎ ነው ሊገባ የቻለው። ያን በጣም እንጋ በታየባቸው አካባቢዎች በባህላዊ ዘዴዎች የመከላከል ስራ እየተሰራ እንደሆነ አቶ ገብረህይወት ገልጸው ይህንኑም የመከላከል ተግባር ከፌደራሉ መንግስትና ከአፋር ክልል ባለሙያዎች ጋር በትብብር ውጤታማ ለማድረግ እየተሰራ እንደሆነ ተናግረዋል። በክልሉ ያጽቢ ወረዳ ገብረኪዳን ቀበሌ ያንበጣ መንጋ እንደታየና በአዝርዕት ላይ ጉዳት ስለመድረሱ ከተገለጸባቸው አካባቢዎች አንዱ ነው። የቀበሌው ነዋሪ አርሶ አደር ሐጎስ ገብረእግዚአብሔር በስልክ ለአሜሪካ ድምጽ እንደገለጹት ሐምሌ 4 ቀን 2015 ዓ.ም ተመረጠ ወደ አካባቢያቸው የገባው ያንበጣ መንጋ እርሳቸው የዘሩትን ማሽላና በሌሎችም አርሶ አደሮች ማሳ ላይ ጉዳት አድርሷል። ታናቴ ግራት የምሽት ኮርከለ ምሽላ አንዘለገር ወይ ወደ አካባቢያችን በገባበት ቀን አመሻሽ ላይ በማሳይ ላይ የዘራሁትን ማሽላ እንዳልነበር አድርጎ ፈጀው። ከሌሎች አርሶ አደሮች በብዛት ያጠፋው የስንዴውን ማሳ ነው። በቀበሌያችን በዘር የተሸፈነ እስከ 300 ሄክታር መሬት ባንበጣ መንጋው ተበልቷል። በአካባቢያችን ከማሽላ ከስንዴና ከአተር ሰብሎች በተጨማሪ የዛፍ ቅጠሎችንም በልቷል። አርሶ አደር ሐጎስ አካባቢያቸው ከአፋር ክልል ጋር ወሰንተኛ እንደሆነ ገልጸው አሁንም ተጨማሪ ያንበጣ መንጋ ስጋት እንዳለባቸው አመልክተዋል። በክልሉ ምስራቃዊ ዞን ስብሐ ሳዕሲ ወረዳ ወልዋሎ ቀበሌ ነባሪ የሆኑት ሌላ አርሶ አደር ለገሰ ገብረእግዚአብሔር በበኩላቸው በአካባቢያቸው ያንበጣ መንጋ በተደጋጋሚ እየታየ እንደሆነ ገልጸው መንጋው በእርሻ ማሳ ላይ እንዳያደር በባህላዊ ዘዴዎች የማባረር ጥረት እየተደረገ እንደሚገኝ ተናግረዋል። ኮክለ ዝጅምር ዘሎ ተከራማቱና ብዙ ስለሄደ በአካባቢያችን በቂ ዝናብ የለም። እህሉ ገና አሁን እየበቀለ ነው። በዚህ ሁኔታ ውስጥ ያለን ነው ያንበጣ መንጋው የተከሰተው። መንጋው ወደ አካባቢያችን የገባው ሐምሌ 23 ቀን 2015 ዓመተ ምህረት ነው። ህዝባችን በጋራ ሆኖ እየተከላከለው ነው። በሰው ኃይል በባህላዊ መንገድ እየተከላከልን እንገኛለን። እስካሁን እንደ ክልል በሚካሄደው የመከላከል ስራ የኬሚካል ርጭት ጥቅም ላይ እንዳልዋለ በክልሉ ግብርናና ተፈጥሮ ሀብት ቢሮ የእጽዋት ጤና ክሊኒክና ተባይ መከላከል ቡድን መሪ አቶ ገብረህይወት ኃይለስላሴ ገልጸዋል። በአሁኑ ጊዜ መንጋው የታየባቸው አካባቢዎች በማር ምርታቸው የሚታወቁ እንደሆኑ የጠቀሱት ቡድን መሪው ያንበጣውን መንጋ ለመከላከል ጥቅም ላይ የሚውለው ኬሚካል ደግሞ የምርቱን ውደት እንደሚጎዳው አስረድተዋል። በወረዳ አጽቢ ገብረኪዳን ጣቢያ የምትባል አርፎ አድሮ ነበር። እዛ አካባቢ መጠነኛ ሊባል የሚችል ጉዳት አድርሰዋል። እስካሁን ድረስ ኬሚካል ርጭት አልተጠቀምንም። ምክንያቱም የንድብ ማነብ ስራ ስላለ ያንን እንዳይረብሽ በሚል ጸረ ተባይ ኬሚካል አልተጠቀምንም። ነገር ግን እነዚህ ረባሽ ድምጾች የተለያዩ መሳሪያዎችን በመጠቀም እንደ ቆርቆሮ፣ ሃይላንድ ጠጠሮች በመምላት እነዚህ ረባሽ ድምጾች የሚባሉ መሳሪያዎችን በመጠቀም የተለያዩ ብራንች ያላቸው ቅጠሎችን በመጠቀም የጨፈጨፉበትና እንዲሁም ያባረሩበት ሁኔታ ነው የነበረው ማለት ነው። በቀጣይ ያንበጣ መንጋ አሁን ከሚታይበት አብዝቶ ሊመጣ እንደሚችል የጠቆሙት አቶ ገብረህይወት ይህንኑን የተገነዘበ የመከላከል ዝግጅት እየተደረገ እንዳለ አስታውቀዋል። ለአሜሪካ ድምጽ ሙልጌታ አጽባሃም መቀለ።